Ρωήν μ' άρεξε να μ' αλφέλει και κονόμα. Μάνινα. Γιούλτι μ' άρεξε και καλό. Μάνινα. Εσύ ο χαρά μου. Ουλέτα σου να μου μάθει. Ασούνο, ασούνο. Ουλέτα σου. Ασούνο. Μάρτ, κρίκλου. Zari, be yara dalicin de tüm. Yau aili cema. Andın güdür. Asker yami kıtat. Laşen nafi genzer. Ye, yara dalıcı entertainment no. Te çağa çoçun, las tuva ukaçun. Endem naçu Ayşe yani. Zare mafya çoğatanı mı ne çabutu mafya nasibi lan. Selezir zuru bağlar et samutarla çoğa minu dino bir yala sırdaçun. Bıçağa şen nefi mi ne gugazı bu ithalaçun. ዋጓን ወይ ሊጀማ ፈራው ነው ቢስ ነኝ ዛሬ የማፊያ ጨዋታ ልጨታለች እዚህ ሆነ በዛ አሸናፊው ቲም ላይ አለ አይደል ኤኒዌይስ አይኩ ይጠይቃል ጨዋታው አይምሮ ይጠይቃል አይምሮ ያለው ሰው የለም እዚህ ጋር ብትወጭ እንቀጥ What it do it's your boy here the young Ethiopian prodigy yo this again basically መሰከሱ ሰክሱ ብሩ አይ What's good? Mills and Ains are a mafia chowata. Karya netishin kurti alir. I'm mechanyam. Bicha, mafiyam boon, civilianam boon, and it's in the chowata and the mira saya chowalu. Jealous uchi in masa zine bet chowata yi honal. Tab. ሰላም ሰላም ናቷን የያራዳል ኢንተርቴንመንት ነው ዛሬ አዲስ ጨዋታ ይዘንላችሁ መጣና ከሙሉ ጀሞ ጋር ነው እንጫወተው ይሄን ጨዋታ ማፊያውንም ቦን ሲቪላኑም ቦን አሸንፋለሁ ብያስባለሁ እንዴ ሞያ ይሆናል ብሩ አሪፍ ነው ፈታ እንልበታለን አብራችሁ You already know who it is you should boy simply Tommy ዛሬ ማፊያን እንጫወታለን ለማታውቁት አያገባም እንትም ላይ ማየት ትችላላችሁ ብቻ ተሳከሳለ Then you take the money. That's how it is. Who lay off camera? Any machine for? I hope player ochun bezi zate akalu. What a game unida lani. Ma chanchu. Koi gin mafia chua tha mindin no. What the mafia? እሺ እንዴት ነው መንደያው? ጋር ወንድ እንደዚህ አንሷ? እኛ ላይ ነው እንደዚህ ነው ለባው። ምን? አረ ሁሌ ከካሜራው ተ ከካሜራ ጀርባ ምን ያደርክ ነው? ጥያቄ ቁጥራ ነው። እሺ። አይው ሁላችሁ እንደታችሁ? እሺ ሁላችሁ እግራችሁ ስራ አርጉት ካርታው። Everyone the game አይናችሁን ጨፍኑ። አረ ቆይ ጨፍኑ ጨፍኑ። ማፊዎች አይናችሁን ግለጡ። ማፊዎች አይናችሁን ጨፍኑ። ሁላችሁም አይናችሁን ግለጡ። በሚገርም ሁኔታ ማፊያ አልደረሰኝም ዛሬ በጣም የሚያሳዝን ነገር ነው። አምደ ማፊያ አምደ ማፊያ
ከዛው ያ ድምጽ አሰማች አይሻ አሰማሽ እንደዚህ ሰማ ጀሰማሽ ነገር አለ? አይ አልሰማሁም ብዬሽ ነው። እኔ እንኳን እዚህ ያሩኝ እዚህ ጋር ነን እና እኔ እንኳን አልሰማሁም ገብቷል። እንዴት ሲጀመር እንዴት አው አይ ኔቨር ኖ ሳምቲንግ ሶሊ ጠየቅኩት እኮ እነሱ አው እንደማይመስላል ነው አያት ሳቹ አው ሚል የለም። እኛ ከዚህ ነው የሰማሁት ከተባለ ለምን ከሰማሁ ቢላስ ቢሆን በዚህ ነው የሰማሁት ለምን ሰማሁ አው አለለም እንዴ ይባተታለ ማፊያ ሆነ ድምጽ ተሰንቷ እዚህ ጋር ስለ አው ሲቪሊያን ነኝ እኮ ማን ነው ለኔ ተቃለ ማን ማፈሪ ነው ሲቪሊያን መጀመሪያ በጌሙ ሲጀምር ድምጽ ተሰማው ድምጽ ሳይሰማ ና as a civilian I was sure he fed on እንደ ነበር ማፊያ እንደ ነበር አንድ ነገር ስም ማንንም ዚጋ ቢሆን ነበር እንዴ ማፊያው ቢሆን ኖሮ he would have made this mine አው ያ መጀመሪያው ሙቭ ስትራይክ አያደርግም ብዙ ጊዜ ደማ ያወራ ፌቲ አው ማስቢ ሹር የሆነ ነገር መስማት ምንም ማናችሁም ላይ አላየሁም እንዴ ያመጣው ነገር በጣም ኦቪየስ ነው አንዴ አንቺ ብቻው መስማቱ ሳስ ያደርጋል ብቻው መስማቱ ለምን ሳስ እንደሚያስደርገው ታውቂያለሽ ሂዝ ኢገር ሲቪሊያን ለማውጣት ማለት ነው ገብቶሻል በጣም ቸኮለ ማፊያ ሲቪሊያን ለማውጣት ሊሆን ይችላል ግን ማፊያ ነው ያ ነገር እየነገርኩሽ እሱ ደግሞ ሁለተኛው ፓርት ደግሞ ታመረ ነው ማንም እየሰማን ደግሞ አንተ ነህ ለሰባውን ባልከው ማፊያ ሆኖ ነው ሲቪሊያን ሊያስወጣ ከፈለገ ማፊያ ነው እሱ ነው አሁን የሚያርፉ እንደዛ ነው ሁለተኛው ደግሞ እንደማልሳሳት ታውቃለህ በጣም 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 ከባድ ነው በጣም አዚስ ፖይንት ማን እንደሆነ ላቃች አንድ ሁለት ሶስት አራት አምስታችን we're going against him ማ ፌቲ probability እንኳን ማፊያ ነው probability እንኳን ቢኖረው ቢሆን ነው ማለት ነው ላይሆን ይችላል ቢሆን ከመሃላችን ውስጥ አንድ ሰው ያስመሰለን ሁለት ሰው ያስመሰለን እሱ ላይሆን ይችላል እኮ ባልሆነ ሁለት ሰው ያስመሰለን ካልሆነ ደግሞ ሁለት ሰው ጭራሽ ያስመሰለን ጌስታችን ለምን እንደነጻት ያለ ጌስታችን ከዚህ በጣም ካፕ ያረጋው ጌስታችን እዚህ ጋር ካፕ ያረጋው ለመት ማለት ለማይ ተሱ በተባለው ምናን እየሰማው ነበር ምንም ላይቻልኩ ምስከውን ይያዩ የማሪፍ ነው መሰለኝ ማንንም አላወቀብኝ እና ያው remember መጀመሪያ አሁን እየተጨውተ የመጀመሪያ ራውንድ ላይ ነበር ደቂቃዎች በፊት የሆነ ሰዓት ላይ ሚል አይ ፈራውን አይደለም እርግጠኛ ነኝ አላልኩ ልክ እንደዛ ስል ይሄን ያልኩት መቼ ነው ሁለታችሁም ነው ዝም ካላችሁ ነበር ያልኩት ናቶ እንትን ያያየው ነው እናና ነኝ ዲም ምን ማንሰራ አልሰጠኝም ኦኬ ጀስት ትቸው ነበር ያለፈ but then አይ ፈራውን አይደለም ስል አንተ አንደርስታንድ አድርገኛል አንተ አው ምክንያቱም እንደዚህ አይደለም አልከኝ ያው ፈራውን አው እሱ ነው እንት ልክ እንደዛ ብለ ስቲል ፈራውን ነው ያለ የነበረው ዲም እኔ አሁን ፈራንስ ሲቪል እንደሆነ እርግጠኛ ስለሆንኩኝ ነው ዲን እንደዛ ማለቱ ዲን ሳስ ያደረገኝ ግን ከዛ ደግሞ ልንገር ከሞመንት በኋላ ወዲያውን እንትናልና ቆይ ከፈራን ላይ እንነሳና እንትን እንበላለን ይወላል ይወላል እኔ አልኩት ኦብዘርቬሽን በትክክል ኦብዘርቭ አድርጊ የተናገርኩኝ ነበር ስለዚህ ከዛ በኋላ የሆነ ሰዓት ላይ ፌቲሊ በጣም ሁሉም እየወረደበት ነበር ሪዝን ደግሞ ኦቨር ተሰጠ ደግሞ ከመጀመሪያው ቆይ ከመጀመሪያው ጀምሮ ደግሞ እስካሁን ድረስ ፈራን የወቀሰ የነበረው አሊሻ ናት I'm not saying አንቺ ማፊያ ነሽ ምናምን ያልኩኝ ግን ፋክቱ እንደዛ ነው ሁለተኛ ነገር ደግሞ እዚህ ጋር እኔ ፈራንን let's move on from ፈራን እና ሌላ ሰው ጋር እንፈልግ ነው ያልኩት አሊሻ ጀምሪ ፌቲ ሚላ አም ሶሪ ሲ ካሎ ዲ ቴስት ካሎ ጋቢ ካታ ዲስ አኔም ኦብቪስሊ ማታ አረጋግም ካታ ያቷስ ፈ ከሲ ማታ አረጋግም ሆሊ ክራፕ አምስቴ ቺው ማድረጋልበት ካሜራማን ያዘልን ይሄን በናስቲ ኤስ ሺት ከዛ ቀራውንም ቶሎ አምስቴ ማኛካለብ ኦ ጋ ዴ በጣም ሶሪ የምርስ መስሎኝ ነበር
ይመስላል እንዳያችሁት አቋሙ ይመስላል May I don't want to talk about that, man. About the nation. Fuck that, man. I lost 200. And... shit, man. I'm... Let's fuck this shit, man. Koi. ወደ ከታዩ ዙር ከመሄዳችን በፊት ሰብስክራይብ ማድረግ እንዳትረሱ። እኔ አላመንኩበትም ነበር እንዴ ላይ ሄደ። ግን ሌላ ማምንበት ፋክት አገኘው። ዲ ቃሪያውን እየበላ አሁን ቃሪያውን እየበላ እንትን እኔ እንዳልሆንኩ ያወቃችሁ ሲ አቃሉ ብሎ ሪስፖንስ ያደረግለት ሰሞት። እሺ ደናላና እሺ ፈራኑ እንደዛ ነው። እሺ ካሜራ ቪዲዮ ላይ ማየት እንችላለን። እሺ ኤዲቲንግ ላይ ሁላ ሁለት የሰማው ማለት አንተ ነህ? እኔ ነኝ የሰማው። አንድ መማር ብቻ በጣም ደስ ይለኛል። ላለመበላሸት እኔ አላልኩ ጭራሽ አላልኩ። ሌላ ነገር በሌላ ነገር አውርተው እንጂ ሐላል እየተቀረጸ ቪዲዮ ሲታይስ አሁን ማየት ብንችል አሁን አሳየን ደስ ይለኛል። ደስ ይለኛል እንዳትመልም እንዳትወስጥ ወይኔ ማን አሁንም እንድምል በጣም እየገፋኝ ነው እንዴ ጀስት ተሳስተ ለራስ ነው አትማልም ማለት ጀስት ተሳስተ እንዳልክ እርግጠኛ ቪዲዮ ላይ ስላለ ገብቶ አምስት ሆነ እየተቀረጸ አቃለው ላሉ እንዴት ነው ምለው ጭራሽ ከቀደሙ ይብሳል ቪዲዮን ማለት ከቀደሙ ጭራሽ ይብሳል እንዴት አቃለው እንዴት ላሉ ሲጀምር አምስት ሆነን እዛው በካሜራ እየተቀረጸ በምንም ታምር ልላል ይችላል መጀመሪያ ማን ነው ያለው በየጠየቁት እስቲ ታቋለ ለምን እንደሆነ ታል ለስለማች ይሄን ያለው ለማለት ይጣፍጣል መሰለኝ ተበጭቶል ቀጣይ ቶማስን አስበሉ ወይ ፈራን አስበሉ እነሱ ነው እንጂ ማይገመት ነው። ጥሩ ነው። እንትኑ ላይ ቅድም ልክ ጌሙ እንደጀመረ the fact that ቶሎ ድምጽ ሰምቻለሁ ማለቱ ቅድም እንዳወራ ነው ማለት ነው። ሲቪሊያን እንደሆነ ፕሩቭ አርጎልኛል እንደኔ። ለምንድን ነው ሁላችንም ፋክት አቅርበት ዲ ላይ ዲሎ አለ? ለምንድን ነው ያቺ እርግጠኛ አይደለሁም ምናምን I think those two are the mafia. ሁለተኛ ነገር በጣም ቅርብ የነበረች እሱ አላት። ማቲ ሌላ ቅርብ ሆነን ዳልሰማች ያለው እሱ ያያየው ሊሆን ይችላል። ያያየው ያስተውልን አለበት። እሺ ካልሰማሽ ለምንድን ነው አንተ ለምን? ፊለፊት ነበር። አለም ለምን ይዋሻል? ፊለፊት ነበር እንዴ? ነው እናንተ አንተ ነህ እምልበት ምክንያት ነገር ያለው አታስደግበኝ። እሱ ያለህን ፐርፌክት ፐርፌክት አረበለሽ። እሱ ክሊያው አታስደርገ እኛና ሳምነ እሱን ለማስወጣት ነው የፈለከው። አው መጀመሪያ ቆይታ ዛሬ ራስ ለምታጣው ነገር መጀመሪያ ራስ ቆይታ አሸንፋለ ታው አይ አም ፕሮ ፕሌየር ደኔ ሪግ ማሸንፎ ግልጽ እኮ ግን ከፈራሃል ላይ ጅላናሳ ለመሰላቹ ቶማስ ካልሆነ ፈራን አይሆን ቶማስ እርግጠኛ ሆነ ማለት ደማ እርግጠኛ ሆነ ሊሸወል እሺ ጀምር ለምን እንደሆነ ከጀመረ አንተ ነው መጀመሪያ ማሰጣ እሱ አላት ሚላ አንዴ ሰስፔሽን ነው ሹፊናችን ካለማ እሺ ይሄ የነገርኩህ ስለማጣ ስለዚህ እኔ አልሻይና ነው እኔ ሁለቱ እንደሆኑ የሆነ ስልሽ የፈራንን እየተጠራጠርኩ ነበር ይሄ ደግሞ ሆነ ያመጣቸው ሲስተሞች አንተም እንዳለበት አውቃለሁ ቀጣይ ለሱ ነው የሚሄደው አሁን አንተ ነህ አንተ ዋክ አይኮ
Obvious no, menim kartta. Relax. Ben biliyorum da mücemmer alak. I know it. Yollacım. Mücemmer ya onu. Out ki var. Sura, tell me. Kazı var oldu çal. I was right ha? Alişan'la nati. Ara bak. No way. Mother. I don't even know what I'm saying back. Minim lil alchidim. አሁን ብዙ ፋክት አለ ግን ፋክት ካቀረብኩ ምንም ነገር አላገኘሁም አይ ለነገራችሁ ነው ኮለምዶ ፋክት ካቀረብኩ ለት ማፊያ ነው አንዱ ሲቪሊያን ማንታ አይደለም ከዛ ላይ ወጥቶ ተደረጋለ ላስት ታይም ናቷል ሶስት ወለን ቀርተን ሁለት ሶሎን ትዚላና ሀላል እየጨኩ እየጨኩ ለትላሰው በቃ አስማሙት አለቀ እሺ ናቶ ሞስ ላይክሊ አንተ ነው መስለኝ ሲቪሊያን ለምን ተሳክቶልና ሁለታችንን ማፊያዎች እስካሁን አለ አሊሻን ዳኒ ሳይድ መታለች ፈርሃንም ማውን ካኔዳ ወርዶ ወደ ሌላ ሰው ይሄደ ነገር ስሙዝ ለየተጫውበት ነው ለስኮኒ እንጂ ምን በለው ይመስለኛል አባ ነው አንድ ባስር ሰከንድ ነው ወጣችሁ እየተጠራጠርኩት ምን ልጃስ ባስር ሰከንድ ነው ወጣችሁ ያለት ኢንተርቪው ታላ ቶሎ ያሮጠች ልጅ ሚላ እንደዛ የሚያደርገው ኦፍ ካሜራ ተዝካለ ስንጮት ያቺን አክት ለመስራት የባለፈው አ ጂ ኦፍ ካሜራ እንዲጓድ ይላችሁ ፖይንት አርጆ አርጆ ታባ በዛች ይላችሁ ከታይ ያለ ይወለ አራታችሁ ይያወራችሁ እኔ ላወራስ ይያቋረጠኝ ነው ማስ ላስረዳ ይያሉ እንደዛ ሜዳ ነበር እና ምን ነው ሜዳለው በሰራቱን ያሰለ አሪስ ኮ ነው የማቆ ስንት እየጮኩኝ ሳትሰሙኝ እናንተ ኮ በራሳችሁ ነው ያወራችሁ የነበረው ጮኩኝ ጮኩኝ በቃ አማታውሱን ከሆነ እንትን ማለት አለብኝ አንጀለሲ እንዴ ምክንያቱም እናንተ እዚህ ጋር በቆማችሁ እየተጫጫችሁ እኔ እንዴ ነው ምሰሙ ሁለቴ ዲኤንም ቶማንም አይታ ሰለ ነበር ወዴ አንም ኮ መጀመሪያ ኮ ነገር አለ እንዴ ሁለት ሰው ለማርጣ አልችልም ሁለት ሰው አይጣ ብዬ ልጨቃጨቃችሁ አንተን ማለልበትም አንተን ማለልበትም ምክንያት አለ ወዴ አንተን ማለልበት ምክንያት ቶማስ ገምቶ ካሎንክ ሜቢ ቶማስ ልክ አይደለም ወርደው ልክ ነው ደም ሊሆንም ይችላል ካንተ ላይ የሆነ ነገር አንስቼ ነበር አሁን እየተመለስኩብህ ነው እሱ ላይ እንዳልኩት ጻጥ ስትሉ ነበር አንተ ጻጥ ስትል ነበር ስንንጫጫም ደሞ ነበር ስናሶራህ ነበር አንተም ሰስፔክት ዶን ይችላል ሰስፔክትም ላቱን ይችላል አንተ ደሞ ቶማስንም ያሰጣ ነው ሁሉንም ያሰጣ ነው ከሁለት አንዳቸው አብረው እንዲቀሩ ይያል ለዛ ከፈራን አንስቻለሁ ስለዚህ ናቲና ሚላናቸው ማለት ነው የዴን አላመንኩበት ነገር ያቸው ዴን አላመንኩበት ቶማስ ግን እዛ ጋር ፐርፌክትሊ ስለዚህ አሁን ቶማስ ግን ከና እኔ ሙካስ ሁላችንም እኮ ብለን አፈጥተናል ቶማስ ልከን ቶማስ ሰስፔክት ያለ ፈራን ማለከብ በሊድ ይጃሉ ወይ ማርክ ስለማልፈልግ እኮ ነው ማን ማንና ቢውልድ ማርክ ይጃሉ ማንና እሺ ፈራን ሁለታችሁ ነው እሱ ነው ሁለታችሁ እሱ ነው ማን ግሬት ነው አገኘሁት ጀዚ አሊሽ ስቶፕ ዘ ፋኪ ቡልሽ ጀዚ ነው ሶሪ በጣም ለዚ ነው አሁን ከተል ያዝ ነው አያ ሁለታችሁ ብላችሁ ፈራሃል ለሲሄድ እኔ በቃ ፈራን ነው ትለው አንተ ምን እናትልም አንተ ምን እናትልም ማለት እሱ ላይ እንደሄድ Yes ሰስ ቢልድ ያረኩሽ አርግ ዩቱብ ናችሁ
ትልቅ ጥፋት ነው የጠፋው። እሱ አንተ ቢኖር ያቀረ አው አጠፋችሁ። እኔ እኮ ነው የጀመርኩት ወጥ አንተ አጥፋው። እሱ እሱን ይጀምራ አንተ ቀጥል ስላ እንዴ ወደ እኔ አመጣ። እሺ አጥፋው። ና አንተ እሱን አልካ? አው እኔ አንተን ብያለሁ። ሁለታችሁ ነው ነው የምለው። ሁለት ቦታ አለ ብሪቪሊ ካርድ። አው ጀራሽ ሁለት ቦታ አለ ብሪቪሊ ካርድ። ምን ነው በቃ ፎቶ ደረጋለቀ እንዴ? ለማንኛውም ማለት ነው ሲቪሊያን የሆነ ሰው ይሄም ነበረ ከሱ ይበልጥ ያስብ። ድንጋይ ሲቪሊያን አምስት ነው ተዋለ እንደነሱ ሊታይቆ ተፋው በጣጣጣ ወላኩኝ ነይ ስታንዲስ እንደዚህ አመትለይ ሰገር እሷ መብላቷ በጣም ደስ በጣም እስቲ ለይ እንደምታውቁ ይስ ፕሪ ፕሪ ተወዳለች እቺ ማቃሪያ የበላችሁ ነው ጭራሽ። ሲቪሊያን በጣም እናመሰግናለን ራሱ ይችላችሁ ባል ሞያ ገኛ ነው አልኮቹ ከተ ለሰስባችሁ አረለ ከታምነው አንተ ተስሙ ፈቀደ።